ዛሬም በሌላ ፕሮጀክት ተመልሰን ተገናኝተናል። ይህን 1 ሊትር የላርጎ ጀሪካን በመጠቀም እንዴት አድርገን የሚያምር ብሉቱዝ ስፒከር መስራት እንደምንችል በዚህ ቪዲዮ አሁኑኑ የማሳያችሁ ይሆናል። አብራችሁን ቆዩ። ይህን ፕሮጀክት ለመስራት የምንጠቀማቸው ማቴሪያሎችን አሁን እነግራችኋለሁ። ይህ 1 ሊትር የላርጎ ጀሪካን እንዳለ ሆኖ ማለት ነው። ስዊች ኦፍ 3.7 ሊቲየም ባትሪ፣ ይችም እንደዛው 2 ማለት ነው። ከለርድ ኤልኢዲ። በነገራችን ላይ ይህን ኤልኢዲ ስልካችን ላይ በኦቲጂ አማካኝነት ስንሰካው እንዲሁም ደግሞ ቻርጅ ላይ ብንሰካው ማብሪያ ማጥፊያም አለው። የተለያዩ ኤልኢዲዎች ያበራሉ። ይህን ፕሮጀክት እንዴት እንደሰራሁት ማወቅ የምትፈልጉ ከሆነ ኮመንት ጋር አሳውቁኝ፣ ቪዲዮ ሰራላችኋለሁ። ይህን እንጠቀማለን ማለት ነው። አምፕሊፋየር ቦርድ፣ ስፒከር፣ ከለርድ የሀይላንድ ክዳን፣ በመቀጠል ኬብልስ ኬብል ወይም ዋየር ማለት ነው። እነዚህ በዋናነት እነዚህን እንጠቀማለን። ሌላው ደግሞ ያው እንደ ማጣበቂያ የመሳሰሉት እንደ ሶልጀሪንግ አይረን ቪዲዮውን በምንሰራበት ጊዜ አብረን የምንመለከት ይሆናል ማለት ነው። ቪዲዮውን ላይክ በማድረግ ጀምሩት። አሁን ቀጥታ ወደ አሰራሩ እንሂድና መጨረሻ ላይ እንግዲህ የሰራነውን ስፒከር ቼክ ስናደርግ አብረን የምንመለከት ይሆናል ማለት ነው። አብራችሁን ቆዩ።
Bluetooth connected successfully. ከቪዲዮ አሰራር በኋላ ተመልሰን መተናል። ቪዲዮን እንዳያችሁት ነው እንግዲህ ጥራት ባለው አጠር ባለና ጽድት ባለ መልኩ አዘጋጅቼላችሁ ሾፍ አድርጋችሁታል። እስከ ቪዲዮ መጨረሻ ድረስ አብራችሁ ለተከታተላችሁ ውድ ቤተሰቦች ምስጋናዬ ይድረስ። እንደዚህ አይነት የቤት ውስጥ ፈጠራዎች እንዲደርሷችሁ የምትፈልጉ ከሆነ ሰብስክራይብ አድርጉት። የምለቃቸው ቪዲዮዎች ቤታችሁ ድረስ በር አንኳኩተው እንዲገቡ ከፈለጋችሁ ደግሞ የደውል ምልክቷን ይጫኑ። በቀጣይ በተሻለ ፕሮጀክት ተመልሰን እንገናኛለን። እናንተ ይህን ቻናል ሰብስክራይብ ካደረጋችሁት ማለት ነው። ካላደረጋችሁ ግን አታገኙኝም። አሁኑኑ ሰብስክራይብ አድርጉት። ይመቻችሁ።